ስሜ ተፈሪ ገብሬ ነው በአሜሪካውነቴ በጣም እኮራለሁ I feel it deep in my heart in my bones in every fiber in me This country is better off because you're in it Our unions are better off because you're a member of it Texas is going to be better off because Montserrat is going to lead in it Our country is better off because of the Muslims the Christians the Hindu and those who don't practice religion This is why I came to this country for brothers and sisters. This is a cause worth fighting for. This is a cause putting our resource for. This is worth it. This is our job, brothers and sisters. We will not back down. We will not back down from this job. Not one inch, not this movement, not the labor movement. This is a country for all of us, brothers and sisters. And those of you on the stage, you are as an American as Donald Trump is. Never, ever give that up. Do you agree with me? We don't leave no worker behind. We don't leave no worker behind. ተፈሪ ገብሬ ኤኤፍኤል ሲአይኦ በመባል የሚታወቀው ከ12.5 ሚሊዮን በላይ አባላት ያሉት የሰራተኞች ማህበር ኤግዛኪቲቭ ቫይስ ፕሬዝዳንት በመሆን እያገለገለ ይገኛል። በዚህ ስልጣንና ትልቅ ኃላፊነት ላይ የመጀመሪያው ጥቁርና ስደተኛ መሪ ነው። ይህንን የሰራተኞች ንቅናቄ ከመቀላቀሉ በፊት በካሊፎርኒያ ስቴት አሰምብሊ አፈ ጉባኤ የነበሩት የታወቁት ዊሊ ብራውን ጁኒየር የህግ ጉዳዮች አማካሪ በመሆን አገልግሏል። ለሁለት ጊዜም ያህል ለካሊፎርኒያ ያንግ ዴሞክራትስ ፕሬዚደንት በመሆን አገልግሏል። በትምህርት ዘርፉም ተፈሪ ኢንተርናሽናል ማርኬቲንግ ዲግሪውን በካሊፎርኒያ የሚገኘው ካል ፖሊ ፓኖማ ተቀብሏል። በተጨማሪም MBA-ውን ከዩኒቨርሲቲ ኦፍ ሳውዘርን ካሊፎርኒያ ተቀብሏል። አሁን በቅርቡ ይህ የሰራተኞችን የብዙ ዘመን መብት ታጋይ roving ambassador of peace የሚባለውን ሽልማት ከworld peace prize award council ተቀብሏል። በአሁኑ ጊዜ ተፈሪ ከውድ ባለቤቱና ከልጁ ጋር ኑሮውን በሜሪላንድ አድርጓል። እስቲ ከተፈሪ ጋር ወደማደርገው ቆይታ ልሰዳችሁ። ተመልካቾቻችን እንደምን ሰነበታችኋል? እንግዲህ መግቢያችን ላይ እንደተመለከቱት የዛሬ እንግዳዬ አቶ ተፈሪ አለነ ገብሬ ነው። አቶ ተፈሪ እንኳን ደህና መጣ። እንኳን ደህና ቆያችሁ። በጣም ደስ ብሎኛል ካንተ ጋር ይሄንን ጊዜ ለማሳለፍ እድል በማግኘቴ። በጣም የምታኮራ ኢትዮጵያዊ ወንድማችን ነህ። ያለህበት ቦታ ለመድረስ ብዙ ዋጋ ከፍለህ ከብዙ ጥረት ከብዙ ስራ በኋላ ነው እዚህ ያለህበት ደረጃ ላይ የደረስከውና ለብዙዎቻችን ምሳሌ የሚሆን የህይወት ተመክሮ የህይወት ጉዞ አለ። ስለዚህ ደስ ብሎኛል ካንተ ጋር ጊዜ ለማሳለፍ በመቻላችን ዛሬ። እንኳን ደህና መጣ። እንኳን ደህና ቆያችሁ። እኔም በጣም ደስ ብሎኛል ባለ። እሺ እንግዲህ ወደ ኋላ ለመልስ። እሺ እሺ። አጀማመር እዚህ ሀገር አትሩ አሜሪካን ስቶሪ ይሉታል። ምክንያቱም አሜሪካኖች ይሄ ከትንሽ ጀምሮ ትልቅ ቦታ ላይ የሚደርስን ሰው የዚህ ሀገር ታሪክ ነው። ያገሩ ራሱ ታሪክም እንደዛ አይነት ታሪክ ነው አይደለ? ከትንሽነታቸው ጀምረው ነው እንደዛ አይነት ትልቅ ፓወርፉል ትልቅ ሀገር የሆኑትና ያንተም አጀማመር የተወለድከው ጎንደር ተነግረኛለህ። እሺ። እና አጀማመርህ ላይና የልጅነት ሁኔታ እንዴት ነበር? የወጣው በጣም በልጅነት ነው። አወጣጥህ በጣም ከባድ በሆነ መንገድ ነው የወጣው። እስቲ ወደዛ ለመልስ እንዴት ነበር የጎንደር ልጅ ነህ? ከዛ ጀምርልኝ። አዎ ጎንደር ነበር የተወለድኩ። አጼ ኃይለ ሥላሴ ሆስፒታል። እሺ። ከዛ አባቴ ዳኛ ነበር ጎንደር። እሺ። እና አባቴ ጥሮታ ሲወጡ ከነንደም ከጎንደር ወጣን ወደ ደብረታቦር። እሺ። እና ደብረታቦርና ጎንደር ከሁለቱም ላይ ነው ያደኩ። ግን ሙሉ በሙሉ ጎንደሬ ነኝ። በድርቅና በሁሉ ነገር ጎንደሬ ነኝ። ምግብ ከሰጠሽኝ ተገልግዬ ነው የምበላው። እስካሁንም አረሳሁት ጎንደሬነቴን። ግን በልጅነቴ
ነው ወጣው ከኢትዮጵያ ብዙ ሰው ይገደል ነበር ጎንደር ማአት መረሸን በየቀኑ ነበር ምናየው አንድ አንድ ቀን ከአውቶቡስ ከውይይት የሚባሉ ነገር መኪናዎች ነበሩ ወታደር ሰው ያቆማል እነሱን አንተ ወጣ ብለው ዝም ብሎ ገላዋቸው ይሄዳሉ እና ታይ ነበር ይሄንን ሰውጭ እና አይ ነበር ገበያ ስንሄድ ሰው በየገበያ ባለበት ቀን ሁሉ ሰው ያመጣሉ ያንቃሉ አንዳንድ ቀን እየለመድሽው ትሄጃለሽ የሚገደሉትን ሰዎች እናውቃቸዋለን የጎረቤቶቻችን ልጆች የዘመዶቻችን ልጆች ናቸው ዝም ብለው የሚገደሉ የነበሩ ፍርድ ቤት አይሄዱ ነበር ጥሩ ጊዜ አልነበረም በጣም ከባድ የስንት ዓመት ይሄን ስታስታውስ የስንት ዓመት ልጅ ነበርክ 13 14 ዓመቴ ነበር ወላጅናትና አባት ነበሩ በዛ እድሜ ስትወጣ እንዴት ትንሽ ሁኔታው ለየት ያለ ነበር አይደለ? እስቲ ንገረኝ። አባቴ ሽማግሌ ነበሩ። እኔ ስወለድ አባቴ 73 ዓመታቸው ነበር። የመጨረሻ ልጅ ነኝ። አባቴ ብዙ ልጆች ነበሩት። በእናቴ ግን 3 ነኝ ነበር። እኔ እህቴ እና ትልቁ ወንድሜ 3ታችን ነኝ ነበር። እናቴ ሸፍታ ወጣ ሱዳን ሀገር ነኝ ነበረች። እሺ ከኢዲዩ ጋር አሁን ወጣ ኖራና ለብዙ ጊዜ አላየናትም ነበር እና ወደ ሱዳን እኔ መሄድ የፈለኩበት ነገር ዋናው ነገር እናቴን ፍለጋ ነበር እንደገና ደግሞ ከእናቴ ጋር ተገናኝቼ ሱዳን ሀገር ከዛ በኋላ ወንድሜ ስፖንሰር አድርጎ ወደ አሜሪካ ይወስደኛል ብዬ ነበር በጣም ዘጠኝ በዛ ህልም ነው በዛ ህልም ነበር የወጣ ነው ኦኬ ወን ስትወስን በቃ ጠፍቼ መሄድ አለብኝ ይሄን ነገር ማየት አልችልም ከዚህ ጊዜ በኋላ መቆየት አልችልም ብለስ ተወጣ 13 አመት ልጅ ወጣት ነበር መንገዱ እንዴት ነበር እንዴት አነሳሳ ማን ነው አብሮ የወጣው መንገዱ በጣም ከባድ ነበር የታላቅ ወንድሜ ልጅ ከኔ ወደ 3 አመት ከኔ ይበልጥ ነበር እሺ ከሱ ጋር ነበር ያዘጋጀነው እንደገና ዳባት ከሚባል ከተማ የነበሩ ሁለት ልጆች ተጨመሩ ከኛ ጋር እንደገና አንድ ልጅ ከጎንደር እና አምስት ነበርን የነበረን ነገር ሁሉ እኔ ሰዓት ነበረኝ ሲቲዝን ሰዓት እስታሁን አስታውሳለሁ ሰዓቴን ሸጥኩ ልብሳችን ሽጠን ምናምን ብለን ብር ሰበሰብንና ለባላገር ሰው ጠበንጃ ያለው ሰው ቀጠረን እሺ ይዞንም ሄድ ግን ትንሽ ችግር አጋጠመን ከሱ ቤተሰቦች ቤት ገባን ወደ አርማጮም የሚባል ሀገር ውስጥ ያለን በነጋው የሱ ዘመዶች ዘረፉን ያለን ነገር ሁሉ ወሰዱብን ያረፋችሁበት ቤት ያረፍንበት ቤት እና ለቀቁን ብቻችን እና እኛ ከተማ ልጆች ነን ምንሄድበትን አናውቀውም በዛ የተነሳ ለአንድ ሳምንት የሚፈጅብን የነበረ መንገድ ብዙ ወርፈጀብን ሱዳን ለመግባት አንድ ያጋጠመ ሁኔታ ነበር በተለይ የምትናገረው ታሪክ የሰማሁት ነበር መንገድ ላይ ያለ ጎንደር ወደ ሱዳን መንገድ ላይ ያለ ወደ ሞት የደረስክበት ሁኔታ ነበር እስቲ ስለዛ ነገርኝ አንዳንድ ነገሮች አሉ ትንሽም ብትሆን ትልቅም ብትሆን እስከመጨረሻው ድረስ ማትረሻቸው ግን አንዳንድ ጊዜ ፊልም ያየሁት ነው የሚመስለኝ እኔ ራሴ የሄድኩበት ነገር አይመስለኝም ልክ እንዳቋረጥንና ወደ ሱዳን ቦርደር አቋርጠን እንደገባን በጨለማ ነበር ያቋረጥ ነው አንገረብ መሰለኝ የነበረው ወንዙ እኔ ከሰው ጀርባ ላይ ሆኜ ማዋኘት አይሆንልኝም ነበር ተሻግረን ወጣን የሱዳኖች አሉ ክርስቲያን ካልገደሉ ሚስት ማግባት አይቻልም የሚባል እና በጨለማው ላይ እንፈራ ነበር ወይ ጉድ ቴረር ነው ይሄ አዎ ተኝተን እንደራለን እና ከዛፍ ስር ተኛው እና ማስታውሰው ቢኖር ወደ ታች ሰውነቴ ዝቅ እያለ ይሄዳል እየሰመጥ ይሄዳል አሽዋ ላይ የነበርን እና በቃ መሞት መስሎ ነበር ያኔ ጸሎቴን አድርጌ በቃ መነሳትም አልፈለኩም ነበር እየታወቀኝ ምን ዝም ብለ መሄድ ፈለክ በጣም ደክሞን ነበር የሚበላ የለም ብዙ ልጅ ነሽ እና ማልቀስ ጀመርኩ ከዛ we survived that ጓደኞች አነሱ ማለት ነው ከዛ ምን አሉን ሰዎች ለሱዳን ወታደሮች ግቦ ካልሰጣቸዋቸው በስተቀር መልሰው ነው ለኢትዮጵያ ወታደሮች የሚሰጧቸው አሉ እና ብዙ ወደ መንገዱ አድርጋችሁ ስትሄዱ የ
ወታደር ካምፕ አለ የሱዳን ወታደር ከዛ ላይ ይዟቸዋል ከዛ እንዴት ብለን እንሄዳለን ብላቸው ግቦ መስጠት አለባቸው አሉን ገንዘባችን ተወስዶብን ስለነበር የግቦ ገንዘብ አልነበረንም እና የሱዳን እርሻ ቀጠረን አረም ለማረም ምናምን ለማለት አሁን ብዙ ትዝታ እያስመጣሽ በይነው ግን ለምን መሰል ያንተ ታሪክ ብዙዎች ኢቨን ባሁን ጊዜ እንደው ታሪኩን ቢለውጥም ሰዎች የሚወጡበት ጉዳዮች ቢለወጡም ያለፍክበት መንገድ ይሄ ብዙ ሰው አሁን የሚጎዳበት ብዙ ሰው የሚያልቅበት ብዙ ሰው የሚታሽበት መንገድ ነው እና ሰዎች ይሄንን ታሪክ ይሰሙታል ማለት ነው እሺ እና ቀጠረ ሰውየው አረማማች እና እኔ ማረማ አቃተኝ አባላሽው ስራና እኔ ስራዬ ቂጣ መጋገር ሆነ እሺ እና ሁሉም ነገርሽ አንድ ነገር ለመድረስ ብዬ ነው ሌላ ጊዜ ላይ ለሞቴ መሰለኝ ነበር እና እንጨት ለቅመሽ ታመጫለሽ እሳት ለማንደድ እና እኔ ደረቅ ደረቅ እንጨት ነበር ይዤ የመጣሁት እሳት ውስጥ እያስገባሁኝ እያለ የሆነ ነገር እዚህ ላይ ጠቅ አደረገኝ ጣቴ ላይ እና መጀመሪያ የተሰማኝ እዚህ ውስጥ ነው ግን ጥበላኝ ጣቴ ላይ እና እጄ መስራት አቆመር ያልኩኝ መጡና ሽንኩርት ምናምን አደረጉበት ከዛ የሻው ባለቤት የነበረ ሰውዬ ከካምራኮባ ከሚባል ከተማ መጣ እኔ ወስዳቸዋለሁና የወታደሮች ያሉበት ቦታ ሁሉ ታልፋላችኋለን ወታደሮች ቦታ አለፈንና ወደ ሬፊጂ ካምፕ ሄድንና ገባን እግዚአብሔር እሱን መላክላከላችሁ ሱዳን ከገባው በኋላ እስቲ ረፍት አጠር ያለች ረፍት ወስደን ስንመለስ ከናተ ጋር የመገናኘት እድል አላጋጠመም ስለሱ ተነግረናል ረፍት ወስደን እንመለሳለን ተመልካቾቻችን እንግዲህ ከረፍት ተመልሰናል ቆይታይን ማደርጋ ያለሁት ከአቶ ተፈሪ ገብሬ ጋር ነው ያቋረጥኩ ሱዳን ደረስክ ከናተ ጋር ልትገናኝ እናት የሚኖርበትን ቦታ ታቅ ነበር ወደዛ ሄድክ ምን አገኘህስ እናትን አገኘሃቸው ምን ተፈጠረ እናቴን ስጠይቅ እናቴ ሄደችም እናቴ ኢትዮጵያ ሄዳለች አለ እና እኔ እና እሷ ተላልፈን ነበር ያነ ብቻል ነበርም የሄደችበት ምክንያት ወንድሜ አሜሪካ የነበረ ወንድሜ ዳላስ ነው የነበረና በመኪና ተጋጭቶ ሞተ 23 አመቱ ነበር ሞተና በዛ የተነሳ ነው ሰው ሄደቻለኝና አሁን እናት ባህዘን ኢትዮጵያ ተመለሱ አዎ ወደ ኢትዮጵያ ተመለሰችኛም ፍለጋ እኔ እናቴን ፍለጋ እሺ እና እናቴን አላገኘኋትም ነበር ሱዳን ሀገር ስገባ ሶ ከእናትህም አልሆንክም ከወንድምህም ያህልም ወንድሜ ጋር ይላል የሚለው ተቋረጠ ማለት ነው ሬፊጂ ካምፕ ገብታችሁ እግዚአብሔር ረዳችሁ ወደ አሜሪካን ሀገር አዎ በአጭር ጊዜ ነው የመጣችሁት አይደለ አዎ እኔ ብቻ እኔ ሌሎቹ አይደለሁ እኔ ብቻ ነበርኩ ያለፈው አንተ ብቻ ነው ባጭር ጊዜ ያለፈው እሺ ወዴት ሄድክ ወደ ካሊፎርኒያ ስለዛ ታሪክ ወደ ካሊፎርኒያ ወደ ሎስ አንጀለስ እሺ እና በፈረንጆች ማርች 30 ቀን በ84 ዓመተ ምህረት ሎስ አንጀለስ ደረስኩ መጣ በ14 ዓመት 15 ይሁን 15 ዓመት ዘመድ የለም ጓደኛ የለም ከሀገር ወጣታቅም ዲዛይነት ሀገር መታጣቅም ምንድን ነበር ያንስት የነበርክበት ሁኔታ እንዴት ነበር ትልቅ ከተማ ማቀው ለሶስት ቀን ለአራት ቀን ካርቱም ያለዛ አዲስ አበባም ሂጀም አላቅም ነበር ሌላ ቀርቶ ጎንደር ይያለው እሺ እና ሎስ አንጀለስ በጣም ትልቅ ሀገር ነበር ቋንቋ አጣቅም ቋንቋ አላቅም እሺ ከኢትዮጵያ ትንሽ ትምህርት ቤት ከሄድሽ ማንበብ ትችያለሽ የሚናገሩት አይገባኝም ነበር የሚሉት አይገባኝም ነበር ወደዚህ ከመምጣትሽ በፊት ኢሚግሬሽን ለሶስት ሳምንት መሰለኝ ለሶስት ሳምንት ኦሪንቴሽን እና እንግሊዝኛ ቋንቋ አስተምሮች ነበር ሱዳን ሀገር ከመምጣታችን በፊት እና እሱን ብቻ ነበር የማውቀው እና በድንገት አንድ ቀን ትምህርት ቤት ገባሁ ጠየቅኩ መግባት አለብኝ ያልኩኝ እሺ እንዴት ገባ ትምህርት ቤት እሱ ጋር ታሪክ አለ እሱ ጋር ሂጄ አስገቡኝ እኔ ትምህርት መማር ፈልጋለሁ አሁን ብለ ራንደም ሊሆነ ትምህርት ቤት መርጠ አዎ ቤልሞንት ሃይ ስኩል እሺ ዳውንታውን ሎስ አንጀለስ እሺ አይ እናትና አባቴ ያስፈልገዋል ሞግዚት ያስፈልጋል ለመመዝገብ አሉኝ እሺ እኔ እናት የለኝም አባት የለኝም እህት የለኝም ወንድም የለኝም ብቻዬን ነው የመጣሁ አልኳቸው አይ መግባት አትችልም አሉኝ ያዛ እኛን ስፖንሰር ያደረገን አርሲ የሚባል ኦርጋናይዜሽን ነበር
እስካሁን ድረስ የምደግፈው በጣም በደንብ ለሬፊጂ ሚረድ ኦርጋናይዜሽን እነሱ ሰው ላኩልኝና ሞግዚቱ ነው አርሲ ፈረሙልኝ ከዛ ትምርት ቤት ገባ እዛ ትምርት ቤት ገባ ኳድ የሚባል ነገር አለ እዚህ አሜሪካ ሀገር ክፍት ቦታ ልጆች ምሳ የሚበሉበት እዛ ላይ ብቻዬን ቁጭ ብዬ ያለሁ አንድ ሰው እየመጣ ጎኔ ቁጭ አለ ከየት ሀገር ነህ አለኝ ከኢትዮጵያ አልኩት ከኢትዮጵያ ከሆንክ ሩጭ መሆን ትችላለህ አለኝ የመጀመሪያ ሰው ይጠራልኝ ምሩጽ ይፍጠር ነው እሺ ኦ አልክ ምሩጽ ይፍጠር ለምን ስለው ጎበዝ ከሆንክ ስፖርት ኮሌጅ ስኮላርሺፕ ታገኛለህ ኮሌጅ መግባት ትችላለህ አለኝ እሺ ከዛ ሄድኩኝና ቫሊቦል መጫወት ፈልጋለሁ አልኩኝ እግር ኳስ መጫወት ፈልጋለሁ አልኩኝ ሯጭ መሆን ፈልጋለሁ አልኩና ሁሉ ሞከርኩ ከዚህ ሁሉ ባንዱ ጥሩ መሆን አልችልም አንዱ ድል ገጥመኛል በለ ባንዱ ጥሩ ሳልሆን አልቀርም ብዬ ነበር ከዛ እድለኛ ነበርኩ ሩጫ ጥሩ ሆንኩ የሀበሻ ነገር እሺ ደማችን ውስጥ አለ እሺ ሩጫ ጥሩ ሆንኩ እና ሰራልኝ ሃይ ስኩል በጣም ከባድ ነበር ከባድ ነበረው ምኑ ነው የቋንቋውን ሁኔታ ነው ወይስ ቤተሰብም አለመኖሩ ሲስተሙን የሚያስተምር ሰው አለመኖሩ ምንም ደጋፊ አለመኖሩ ነው አይደለ ማውቀው ሰው አለመኖሩ ብዙም የኢትዮጵያ ኮሚኒቲ አልነበረም እዚህ ሀገር ከዛ ቤተክርስቲያን አገኘሁ ሰዎች የሚሄዱበት እና ሂጄ ሀበሻ ሰዎች ጋር መገናኘት ጀመርኩ ከቤተክርስቲያኑ ከዛ ቤተክርስቲያን ያገኘኋቸው ሰዎች አንደኛው ሊከር ስቶር አለው አረቂ የሚሸጥበት ተቀጠርኩና ገባሁ ማታ ማታ ለሰራ እሺ እና ጧት ተነስቼ ትምርት ቤት ሄዳለሁ ትምርት ቤት ካለቀ በኋላ ሩጫ ለምንድ ሄዳለሁ እሺ ከዛ በኋላ አውቶቡስ ይዤ ለአንድ ሰዓት ተኩል ሄዳለሁ ወደ ሊከር ስቶሩ በአስር ሰዓት ተኩል ማታ ሊከር ስቶሩን እዘጋለሁ ከዛ አውቶቡስ በግድ ነው የሚመጣው በአውቶቡስ እመጣለሁ ከዛ በኋላ አፓርትመንት ከደረስኩ በኋላ ቤድሩም አልነበረውም አፓርትመንት ዝም ብላ እንዲት ክፍል ነው የነበረች የቤት ስራ ሰራለሁ አንዳንድ ቀን ገና ሳልተኛ ይነጋል ትምህርት ቤት ሆምወርክ አለ የዚህ ሀገር ሃይ ስኩልን ያሁን በልጄ ነው የማየው እንግዲህ ያሁን ገና ነው ሃይ ስኩል የገባችው በጣም ከባድ ነው ቀላል ነገር አይደለም ምክንያቱም አካዳሚክሊ እንኳንስ ያልኖርክበት ያላደረክበት ሀገር ምን ያህል ከባድ ሁኔታ እንደነበረ እኔ ጋሁን የገለጽክልን እሺ ታዲያ ካሌጅ እንዴት ገባ እንዴት አርግ አፕሊኬሽን ፕሮሰስ ያ ሁሉ ነገር አለ ማን ረዳ ኮሌጅ ውስጥ በዛ ሰዓት ወደ ኮሌጅ ድረስ ወደ 4 አመት ይሆነኝ ነው 3 አመት አልፎኛል ወደ 4 አመት ሊሆነኝ ነው ጥሩ ሯጭ ነበርኩ በዛ የተነሳ ጓደኞች ነበሩኝ ብዙ ማውቃቸው ከየትም በያ ከያገሩ የመጣው አንድ ከኢራን ሀገር የመጣ ልጅ ነበር ዋና ጥብቅ ጓደኛዬ ማአት ሜክሲካኖች ምናምኖች አበሻ አላገኝም ነበር ከነሱ ጋር ነበር ምኖረውና የሚደግፍሽ የራስሽ ከሌለሽ ደጋፊ ትፈልጊያለሽ ከሌላ ጋር ከዛ UCLA ከዛ ስኮላርሺፕ መጀመሪያ UCLA ሄድኩኝ ከዛ ከUCLA ሯጮቻቸው በጣም ከባድ ሯጮች ፍሎረንስ ጆይነር ከርሲ ሰዎች አስተስተው እነሱ ሁሉ ለUCLA ነበር የሚሮጡት በዛን ሰዓት እና እኔ ኢንጂነር መሆን ነበር መፈልጋ በዛን ጊዜ እነዚህ ሰዎች ጋር መወዳደር አልችልም ትምህርቴ ሊያስተወኝ ነው ብዬ ወደ ካሊፎርኒያ ስቴት ፖሊቴክኒክ ዩኒቨርሲቲ ጥሩ ኢንጂነሪንግ ትምህርት ቤት ነበር የነበረው ቀየርኩና ገባ እነሱም ስኮላርሺፕ ሰጥተው ነበር አንድ 30 ስኮላርሺፖች አግኝቼ ነበር አልቀር 37 ስኮላርሺፕ ነበር አግኝተ ነበር አግኝቼ ነበር ምንም በጣም እድለኛ ነበርኩ በዛ ሶ ከኮሌጅ በኋላ እንዴት ቀጥለ ዩ ኖ ዋና ሆኖ ደገባህበት ስራ ከመግባት በፊት ኮሌጅም ትንሽ የተታገልክበት ሁኔታ ነበር አይደለ ለምግቤ ከፍሉልኝ ነበር ለቤት ክራይ ከፍሉልኝ ነበር ግን ዘመዶች ነበሩኝ ሱዳን ያሉ ምናምን ያሉና ማታ ማታ ስራ ሰራ ነበር ገንዘብ ለመላክ ወደ ለነሱ ከራሰ አልፈ ማለት ነው ቤተሰብ ወደዚህ ለማምጣት ከዛ UPS ስራ ተቀጠረ ይገባው እንግዲህ UPS እዚህ ሀገር እንደ FedEx ወይም እንደ DHL package አዲስ አበባ ማይቻለው UPS UPS አለ ኦኬ ሶ ላይክ ሺፒንግ የሺፕ የሚያደርጉ እሺ የሱ ስራ ጀመርክ አው ከኮሌጅ ጨርሰ ገና ኮሌጅ ይያለ ትልቁን ትራክ መጫን ነበር ስራይ እሺ ከቀበቶ አለ ቀም ይመጣበት
ተቀበቶ እየተቀበልሽ ዚፕ ኮድን ያረጋግጥሽ ወደዛ መጫን ከባድ ስራ ነው የጉልበት ስራ የጉልበት ስራ እሺ በጣም የጉልበት ስራ ነበር ከዛ ሰው ሁሉ ሳይሰራ ሰራ ነበር ለምን እኔን ራሴ ስታንድ አውት እንደሆነ ሰው እንዳይም አዛን ሰው የመጣና እንደሱ ማድረጋት ይችላል ማለት ለምን ስለው ረፍት ላይ ረፍት መውሰድ አለብህ በሳምንት ስንት ነበር 20 ሰዓት ነበር መሰራው ለመጀመሪያ ጊዜ ወረቀት አስፈረመኝ ምናምን አለኝና ከዛ እዚ ይሄው የሃኪም ቤት ኢንሹራንስ አለ እዛ ምንድነው ስለው ዩኒየን አለ ቲምስተርስ ዩኒየንና የቲምስተርስ አባል ነው የዛን ጊዜ ነው መጀመሪያ አይኔ የተከፈተው ስራ ቦታ ላይ የሚቆጣጠር ሰራተኞች ካንድ ላይ መጣው ራስ ለራሳቸው ይቆጣጠራሉ እንዳትወድቅ ይሉሻል ይሄ ነገር እግርን እንዳይቆርጠው ይሉሻል ሁሉን እየመጡ ካምፓኒው ነበር የሚመስለኝ ድሮ አሁን አወቅኩ ይሄ አላወቅም ነበር ዩኒየኖች እንደሆኑ እንደሱ የሚያረጉት ኦኬ ዩኒየኖች እንደሆኑ እና ያኔ ነበር በቃ ዲሲዥን ያደረኩት ሶ ይሄ የተደራጀ የሰራተኞቹን መብት የሚያስጠብቅ በራሳቸው በሰራተኞቹ ኦርጋናይዝድ ሆኖ ራሳቸው ተሰባስበው ያቋቋሙት ነገር ነው በጣም ትልቅ ድርጅት ነው እንግዲህ በአሜሪካ ሀገር አይደል ሶ በሱ በኩል አድርገ እነሱ ሲቆጣጠሩ ረዳቶች ሆነ በዛ ነው እንግዲህ ወደዚህ ህይወት የገባው እስቲ ያጠራልች ረፍት ልሰድና ስንመለስ ወደ ዩኒየን ስራ ውስጥ ራሱ እንዴት እንደገባ ተናገራና ለረፍት ወስደን መለሳለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ከአቶ ተፈሪ ጋር የምናረጋግጥ ቆይታ እየቀጠልን ነው እንግዲህ ወደዚህ የሰራተኛ ማህበር ስራ ውስጥ ነው የነሱን ምን እንደሚያደርጉ ለሰራተኞች ምን ያህል እንደሚደጋግፉ አወቅ ታዲያ እንዴት ነው ወደነሱ ስራ ውስጥ እስቲገባው ኦርጋናይዘር ለምሆናል አንተ ራስህ እንዴት ገባህ ወደዛ ስራ ውስጥ መከታተል ጀመርኩ እና ማየት ጀመርኩ ከየት ነው የመጣው ይሄ ነገር ከዚህ ሀገር አሜሪካን ሀገር ትንንሽ ልጆች ስራ መሄድ አይችሉም ክልክል ነው ከ8 ሰዓት በላይ በቀን ከሰራሽ ኦቨርታይም ይከፈላል ኦቨርታይም ይከፈላል ከ40 ሰዓት በላይ ይሄ ሁሉ መንግስት ያረጋው ነበር የሚመስለኝ ሁሉ መብት አንተ መንግስት የሰጠው ነበር የሚመስለኝ ግን ይሄ ሁሉ የሆነው ዊኬንድ የሚባለው ነገር አሜሪካ ላይ የመጣው የሰራተኞች ማህበር ስለ ፈጠሩት ነው እና ከዛ ላይ እኔ ያኔ ወሰንኩ ካሁን በኋላ የሚቀጥለው ለቀረው ህይወቴ ይሄን ነው ማድረግ መፈልገው እና ሶ ኮሌጅ ኢንጂነሪንግን ተውከው ኮሌጅ ኢንጂነሪንግን ትቼ ቢዝነስ ስኩል ገባሁ እሺ ቢዝነስ ስኩል ገባሁ ከሰራተኞች ማህበር ላይ ጋር በጣም አክቲቭ ነበርኩ ከዛ የወጣት ዲሞክራቶች ማህበር አቋቋም ከኮሌጅ ከዛ ከትንሽ ጊዜ በኋላ ተወዳድሬ የካሊፎርኒያ የወጣቶች ማህበር ፕሬዚደንት ሁለት ጊዜ ተመረጥኩ እሺ የዲሞክራቲክ ፓርቲ እሺ በዛ የተነሳ ውሊ ብራውን ጁኒየር የሚባል ሰውዬ ነበር በጣም ፓወርፉል የነበረ የካሊፎርኒያ ፖለቲሽያን የነበር እና እሱ ቀጠረኝ እና እሱ አንዱ መንቶሬ ነው ላለኝ ነገር ሁሉ ወደ ትልቅ ሰው ነው የሄድከው ለእሱ ስራ ሰራሁ ትንሽ ከዛ ወደ እዚህ መጣሁ በፈረንጆች አቆጣጠር በ95 ዋሽንግተን መጣሁ ከካሊፎርኒያ የኤፍኤልሲ የሆነ መሰራበት ቦታ ላይ የወጣቶች ጉዳይ ስራ አስኪያጁኝ ለናሽናሉ ተቀጥሬ መጣሁ ከዛ አገር ናፈቀኝና ተመልሼ ወደ ካሊፎርኒያ አየሩ ናፈቀ ይሄ ብርድ አገር አልኖርም ብለህ ሄድክ እሺ but you went back orange county ነድከ ካሊፎርኒያ ተመልሼ ሄድኩኝና ብዙ ቦታ ላይ ስራ ነበረኝ ሌበረርስ ዩኒየን የሚባለው ኮንስትራክሽን የሰራተኞች ማህበር እነሱ ጋር ሰራሁ ከዛ ለካሊፎርኒያ ሌበር ፌዴሬሽን ወደ 2.2 ሚሊዮን አባል ያለው እነሱ ጋር የሳውዘን ካሊፎርኒያ ዳይሬክተር ነበርኩ እሱን ሁሉ እያደረኩኝ እንደኛ አይነት ሰው ከሆንሽ አንዳንድ ጊዜ የምትሰሪው ስራ በጣም ከፍ ብሎ አይወጣም ማለት ኢሚግራንት ስትሆን ማለት ነው አዎ ኢሚግራንት ስትሆን ኢሚግራንት ብቻ ሳይሆን ጥቁር መሆን ነጭ ወንድ ካልሆንሽ በስተቀር ከዚህ ሀገር በእጅ የሚሰጥ ነገር የለም እና በጣም ኮንሰርቫቲቭ የሆነ በጣም ኃይለኛ የሆነ ቦታ አለ ካሊፎርኒያ ውስጥ ኦሬንጅ ካውንቲ የሚባል ሀብታም ከተማ
ሀብታም ከተማ እኔ የገመትኩት ምንድነው ለያንዳንዱ ሀብታም ሰው 100 ሰው አለ ስራም ይሰራለት ለያንዳንዱ ሀብታም ሰው ልጃቸውን ትምርት ቤት የሚያስተምራለ ልጃቸውን ነድቶ በአውቶቡስ ትምርት ቤት የሚወስዳለ ስዊሚንግ ፑል ካላቸው ስዊሚንግ ፑላቸውን የሚጠርጋለ እና ሁሉ ነገር ትቼ ስራዬን ለቅቄ ወደ ኦረንጅ ካውንቲ ገባሁኝና ሰራተኞችን ኦረንጅ ካውንቲ ማደራጀት ጀመርኩ ሰው ሁሉ አብድሃል አለኝ እንዴ አሁን እንደ ዛብየን ተሰበው አንደኛ በጣም የነጮች ሀገር ነው ጥቁር በብዛት የለም እንዳንተ አይነት መስራት ለሚፈልግ ሰው ብዙን ጊዜ የሚያተኩሩት ጥቁር ወደሚበዛበት አካባቢ ለምን በሮች በብዛት ይከፈቱልናል ወይም ቀለል ይላል ለማለት ነው የሄድክበት ሀገር አሜን ግን መታየት ከፈለግሽ አስቹ ከዛ ቦታ ሄደሽ ማሸነፍ አለብሽ ያለዛ የሚያየን የለም ሲሪየስ የሚወስድ የለም እና በጣም እድለኛ ነበርኩ እዛ ከደረስኩ በኋላ በጣም ጥሩ ኦርጋናይዘሮችን አገኘ እዛ ስደርስ ምን ሰራበት የነበረ መስሪያ ቤት 3 ሰው ብቻ ነበር የሚሰራ ከዛ ሰውጣ 25 ነበር ፑሽባክ አልነበረም ምክንያቱም እንዳልኩ ብዙ ከባድ ከተማ ነበር አይደል እንዴ ማአት እንዴ ተወጣው ታዲያስ ማአት የፈለገ አይነት ፑሽባክ ቢመጣ እኔ ማውቀው ምንድነው ሰውን ኦርጋናይዝ ካደረክሽ ኦርጋናይዝ የማድረግ ችሎታ ካለሽ ሚጋፋሽ ነገር ሁሉ መክፋት መልሰሽ መክፋት ትችያለሽ እና እኔ ፎከስ ያደረኩት ኦርጋናይዝ ለማድረግ አሁን የነገርኩሽን ሰዎች አውቀ ነበር በጣም የከፋቸው ሰዎች እንዳሉ የከፋቸውን ሰዎች ካንድ ላይ ካሰባሰብሻቸውና ካናገርሻቸው ይነሳሉ እና ኦሬንጅ ካውንቲ እኔ የነበርኩበት ኦሬንጅ ካውንቲ አይደለም ካሁን በፊት ኦሬንጅ ካውንቲ ለዲሞክራት ቮት አርጎም ያውቀው የነበረው የኤፍዲአር ፕሬዚደንት ይያለ በ1936 ዓመተ ምህረት ነበር ጉድነስ እሺ በፈረንጆች በ2016 ባለፈው ምርጫ ለትራምፕ ነው ሄዱት ሂለሪ ክሊንተን ዋን ኦሬንጅ ካውንቲ ባይ 11 ፖይንት ያ በ11 ነጥብ ለውጥ ማለት ነው አዎ ትልቅ ነው ያንን ነው ለናሽናል ለአሜሪካ ያሉ ሌበር ሊደሮች እንደ የሰራተኞች ማህበር እሱን አይተው ነው አሁን ያለሁበት ላይ የደረስኩበት ምክንያት። እሺ ታዲያ ንገረና እንዴት መጣ ታዲያ ወደ ኤፍ ወደዚህ ወደ ዋሽንግተን ዲሲ እንዴት ፕሮሞሽን እንዴት አገኘው በቃ ትልቅ አዘላለል ነው ከነበርክበት ወደዚህ ስትመጣ ያለህ ሐላፊነቱም ስልጣኑም ትልቅ ነው እና እንዴት ደረስክ ወደዛ? ባለፈው ከሰዎች ጋር ነበርኩ ካንቺ ሸው ላይ እና ስለ ጉረኝነት እናወራ ነው Don't get offended but I'm going to try to be frank because this is a family we're in a family so you know we are really very proud people so I'm challenging the next generation what is your story because my generation really wasted our time telling our ancestors' story because we didn't make our own story. So what is the next Gurra story that we want to tell? And I want to urge you, really, be Gurranya and come up with that Gurra that generations in the future are going to talk about. And I think our country is in a renaissance. I think our culture is in a renaissance. But we just can't talk about it. We have to be part of it. We have to help it and lift it up together. ግን ጉራን አብረሽ መከተል አለብሽና ራሴን አውቃለሁ እዚህ ካለሁበት ቦታ በደረስ ከማንም ሰው ጋር ቁጭ ብዬ መስራት እንደምችል አውቅ ነበር እና ያንን ሁሉ ጊዜ ነበር ፕሮጀክት ማደርጋው እና ኦሬንጅ ካውንቲ የሚሆነው ነገር ሲሆን አሁን ሪቻርድ ትራምፕ ካን የሚባለው ፕሬዚደንቱ አሁን መሰራበት ያለውና መጥቶ ጉብኝት መጥቶ ነበር ከዛ አንድ ቀን ደወለልኝና የሱ የሚመረጥበት ጊዜ እየደረሰ ነበር አርሊን ሆልት ቤከር የምትባል ሴትዮ ነበረች አሁን እኔ ያለሁበትን ስራ የምትሰራ የነበረው እና እሷ ጥሮታ ወጣች ደወለና ለእኔ ቫይስ ፕሬዚደንት ሆነ ወደወደር ትፈልጋለሁ እና መጀመሪያ ያልኩት እኔ ለምን ነበር ያልኩኝ አረ ፍ ደብሉ ደውሎ መጥቶ ከጎብኝቶ ከሄደ በኋላ ማለት ነው ስራቹን ካየ በኋላ ማለት ነው እሺ ለምን ስለው አንድ ኦሬንጅ ካውንቲ ብቻ አይደለም የምፈልገው 150 ኦሬንጅ ካውንቲ በአሜሪካ ላይ ነው እና መጣ ናናርዳን አለኝ አሁን እሱ ነው መሰራ ካፓሲቲ ቢልዲንግ የሚባል ከኦርጋናይዘሮች ጋር ነው መሰራ ሁሉ ጊዜ እና አሁን ስራዬ
አለም አቀፍ የሰራተኞች ማህበር ጋር ነው መሰራው ብዙን ስራ መሰራው ከሚመጣው አመት ጀምሬ የ Trade Union Confederation of Americas ሚባል ድንባላለ የብራዚል እና ሜክሲኮ እና ምናምን ያሉበት የሱ ፕሬዝዳንት ሆናለሁ ሰራተኞች ኢትዮጵያ ሰራተኞች ብራዚል ሰራተኞች ኬንያ ሰራተኞች ቻይና ጋር እየተበደሉ ካለ የአሜሪካ ሰራተኞች መበደላቸው አይቀርም እና ሰራተኞችን ማጠናከር እንፈልጋለን በእያሉበት ቦታ ልት አንድ ጥያቄ ልጠይቅህ እዚ ላይ እንዳልከው ያለህበት ቦታ ፖዚሽኑ እንግዲህ ሜምበራችሁ ወደ 12.5 ሚሊዮን ሜምበርስ አለ አይደለ የኤፍኤልሲአይ የምትሰራበት የዛ ሶስተኛ ኢን ኮማንድ ማለት ነው ፕሬዚደንት አለ ከዛ ሌላ ፖዚሽን አለ ኤግዚኪዩቲቭ ቫይስ ፕሬዚደንት አለ በታደለ እዚ ቦታ ላይ ግን ይያለ በተለይ እንደ ኢሚግራንት ሌላ ሰው ሀገር መሆነ ጥቁር መሆነ ስትናገር ቋንቋችን በሊያናታችን ቋንቋ አይደለም እና እንግሊዝኛ አክሰንት አለን ስንናገር ብዙ ግፊት የሚመጣብህ ይመስለኛል አይደለ እሱ አቋማል አንዳንድ ሰው ይሄንንም እንኳን ስልጣን ሚደፍርም የለም እኔ ለዛ ብቁ ነኝ ወይ ብሎ ራሱን መጠራጠር አለ ሁሉ ጊዜ ይያወቀው እንደምትችለው ይያወቀ ራስን ተጠራጠረው አለ በእነዚህ መሰናክሎች ምክንያት አንተ ያን እንዴት ነው የምትወጣው ከስራ ጋር አብሮ የሚመጣ ነው እዚህ ሀገር ስራ ጋር አብሮ የሚመጣ ነው ግን የማይወጣ ነገር የለም አንደኛ ለሰው ሁሉ ምነግረው በራስ ማመን ማንንም ከኛ የሚበልጥ የለም ትልቁ ችግራችን አንዳንድ ጊዜ በተለይ ጥቁር ሰዎች ብዙ ዲፈር እናረጋለን ለነጮች እሱን ለማጥፋት እፈልጋለሁ ሁሉ ጊዜ ከጭንቅላቴ ላይ እና ራሴ ከመሰራው ስራ ላይ በጣም አተኩሬ እሱን ነው መሰራ ሰው የፈለጉትን መጠራጠር ይችላሉ ይችላሉ ወይ አይችልም ወይ ቀኑ ሲያልቅ የሰራው ስራ ነው የሚያሳየው ተሰርቷል ወይንም አልተሰራም እና እኔ የምሰራበት ቦታ በቀላል ዝም ብሎ አንድ ሰው ወዶሽ አንድ ሰው ጠልቶሽ የምትኖርበት ቦታ አይደለም ልክ ነው 12 ሚሊዮን ሰው እንደገና በየአራት አመቱ ይጀምረጡኝ ቪየጥ መጠየቅ አለብኝና የሰራውን ስራ ማሳየት አለብኝ ለነሱ እንደገና ለመመረጥ በጣም ከባድ ነው ካንተ በፊት ይሄንን ጥቁር ሆኖ ሌላ ይቀርና ኢሚግራንት ሆኖ ጥቁር ሆኖ ይንን ያንተን ፖዚሽን የሰራ ሰው አልነበረ ምን የመጀመሪያ ሪፊጂ የመጀመሪያ ጥቁር በዛ የተነሳ በርደኑም አለብኝ ልክ ነው ሌላ ነን የሚመስል ሰው ይሄን ስራ የሚችል ከሆነ እኔ ራሴን ፕሩቭ ማድረግ አለብኝ ያለዛ እኔ ካጠፋሁ አውቃለሁ ከኔ በኋላ የሚመጣውን ሰው እንደማያምነው ይሄንን ታዲያ እንደው በፕሬዝዳንት ባራክ ኦባማ በሱም የነበረበት ይመስለኝ በተለይ የመጀመሪያው ተርም ላይ በጣም ቀጭን መንገድ ነው የምትራመደው ሁሉ ጊዜ በከዝ ትሪፕ የሚያረጋህ ነገር አንተን የሚገዳደርህ ነገር በየቀኑ የሚመጣብህ ነገር አለ አይደለ የሚያጠራጥር ማለት ነው አዎ እሱ ብቻ አይደለም እንደገና ደግሞ ነጮቹ የረዱሽ እዚህ ላይ ያደረሱሽ ምንድነው የሚባለው they want you to be grateful አዎ አመሰግናለሁ አመስግኖ መቀመጥ ግን ለሌላው ጀነሬሽን እኔን ለሚመስል ሰው ጥሩ አይደለም አመስግኜ መታገል ፈልጋለሁ አመስግኜ መነሳት ፈልጋለሁ አመስግኜ ለነሱ መቆም መቋቋም ፈልጋለሁ uncomfortable ታረጋቸዋለህ ትንሽ እዛ ላይ ቁጭ ብለ አዎ የዓለም ትልቁ ችግር comfortable መሆን ነው exactly I have never been comfortable ልክ ነው ልክ ነው ስቲያጥር ያለች ረፍት ወስደን ደሞ እንመለስና ቆይታችንን እንቀጥላለን ረፍት ወስደን እንመለሳለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ተፈሪ ሌላ መጠየቅ የምፈልገው ነገር ምንድነው ብዙዎቻችን በተለይ እዚህ ሆነ ቦታ ላይ ለመدرس እኛን የረዱን ወይም ደሞ እንደ ሜንቶር የምንመለከታቸው ወይም ደሞ በህይወታችን ላይ ትልቅ አስተዋጽኦ ያደረጉልኝ ሰዎች ሁሉ ለማንም ሰው አለ ይሄ ላንተ በጣም ይረዳኝ እንደው በጣም ባለውለታ ይብየማስበው ወይ ምን እንደ ሜንቶር ነበር ለኔ ብለህ የምትታለው ሰው ማን ነው እንዴት ስረዳህ አንተን ብዙ ናቸው አንደኛ የሩጫ ኮች የነበረ ሃይ ስኩል ሁለት ነበሩ አንድ ዋይዘንበርገር የሚባል አሁን አርጅቷል እንደገና ኮች ፖልሰን ልጅ ያለው እንቅልፍ እያጣሁ ሁል ጊዜ የሚነግሩኝ የነበረው ምንድነው ይሄ ሁሉ የምታደርገው አሁን ይከፈልሃል አንድ ቀን
ዋጋለው በተለይ እናት ከሌለሽ አባት ከሌለሽ እነሱ ሳብስቲቱት ነው እነሱ ገብተው ነበር እናትና አባቱ ነው የሚያማክሩኝ ነበር አንዳንዶቹ ደግሞ ጓደኞች ጄ ሃንሰን ሚናግሩኝ ነበር እዚ ካለሁበት ከመድረሴ በፊት ካሊፎርኒያ ትልቁ ስቴት ከዚህ ሀገር ነው ለካሊፎርኒያ የያንግ ዲሞክራቶች ፕሬዚደንትነት መወዳደር ጓደኞቼ ነበሩ ካንተም ይበልጥ የለም ለምን አንተን አናስመረጥህም እያሩን ሚገፋፉኝ ነበር የሚያንከባክቡኝ ነበር ከሁሉ በላይ ደግሞ በጣም አድማየር ማረገው ፖለቲካ ውስጥ ውሊ ብራውን ነበር እና ብዙ ሰው እንደዚህ ያደርግልሽም ነበር እሱ ሲቀጥረኝ ግራጁዌት ስኩል ላይ ነበርኩ ዩኤስሲ ከኮሌጅ ከወጣሁኝ በኋላ ከአስተማሪዎች ወረቀት ማግኘት ነበረብኝ ወደ ኋላ እየቀረሁ እንዳልሆነ ወደ ትምህርት ቤቴ ስራውን ኤምቢኤን ስራውን ስሰራ አዎ እነዚህ ሁሉ ሰዎች ዘመዶች አልነበሩም ምን አልነበሩም ግን እኔ ላይ ኢንቨስት አደረጉ ግን ከሁሉ በላይ በደንብ የሚያውቀኝ ምክር የሚሰጠኝ ምንም ይለኝ ሚስቴ ነች ናይስ ስንት ምን ያህል በትዳር ላይ ነበራችሁ ጀነፈር ራይት ኦኬ ጀነፈር እና እኔ ስራ ላይ ነው የተገናኘን ኦ Okay. የሰራ ሮማንስ እሺ? ያ አብረን አልነበረም እንሰራው አብረን አልነበረም እንሰራው ካሊፎርኒያ ያለሁኝ ነው ዩ ራይትስ ሰሚናር እናደርግ ነበር እና ሷ ለ ኤሌክትሪሽያኖች ሰራተኞች ማህበር ነበር የምትሰራው እዛ ነበረችና እኔና የፕሮፌሰር ከ ዩሲ በርክሌ ነበር የምናደርግ የነበረው ወደ ኋላ ቀርታ ማጥ ጥያቄ ጠይቀኝ ነበር እንደዛ ነው የተገናኘነው እሺ ከዛ ስልክ ቁጥር ተለያየን ብዙ መልስ የምትፈልጊ ከሆነ ደውልኝ አልካት በጣም ይመቻል ከዛ ቀጠለ ነው የምትለኝ አሁን በጣም ቆንጆ የልጅ ወልዳቸዋል እንኳን ደስ አለ አዎ ቆንጆ ስም ሰጥተሃታል እስቲ ንገረኝ ስለ ልጅ ስሟ ሙሉ ዓለም ነው ኦኬ ሙሉ ዓለም የወንድሜ የሞተው ስሙ ነበር ግን በዛ ብቻ አይደለም ጀነፈር ስሙን ተወደዋለች እንደገና እግዚአብሔር ይመስገን ሁሉ ነገር ሆኖልኛል ትምህርት ቤት ይጃለሁ የምፈልገውን አይነት ብዙ ሰው ማለት አይችልም ይሄንን የምወደውን ስራ ነው መሰራ አንድ ነገር ቀርቶብኝ ነበር ልጅ ነበር እና እሷ ስትወለድ ዓለማችን ሞላ አልካ ቢዩቲፉል በጣም ደስ ይላል አባትነት ታዲያ እንዴት ቀየረ ከንቅልፍ ሌላ ማለት ነው ከንቅልፍ ሌላ ለራሴ አይደለም የምኖረው ሌላ ምክንያት አለ ለመኖር you know አሁን አዲስ ፕሬዚደንት ሲመረጥ ከዚህ ሀገር ፖለቲካችን በጣም እየተቀየረ ነው እዚህ ሀገር አሜሪካን ሀገር ቀላል አይደለም ኢሚግራንት ነሽ እዚህ ሀገር መቀመጥ ለከና ትዊት አድርጌ ነበር ዛሬ ከነ እንዲያውም ወደ 50 ምናምን ነው 500 ምናምን ሶማሊዎች ዲፖርት እየተደረጉ ነው ያሉት እሱን ሰማ አንድ ቀን ለምን እዚህ ሀገር ኖር አደረ ብቻዬን በሆን ኖሮ ሪአክሽን ልዩ ነበር የሚሆነው ግን ሙሉ ዓለም ስላለች አም ግራውንድድ ልክ ነው በጣም ልክ ነው እንደው በጣም ምኮራበት ደስ የሚለኝ ትልቁ ጥሩ ዲሲዥን አድርጌ ያለው ብለህ የምትለውን አንድ ነገር ብትነግረኝ ደስ ይለኛል conversely ደግሞ አጥፍቻለሁ ወይም ደግሞ ይሄንን ነገር እንደዚህ ባደርገው ኖሮ ደስ ይለኛል ብለ የተማርክበት የተሳሳትኩበት ነገር የነበረ ወይም ያልተስተካከለ decision አድርጌ ነበር ብለ የምትለው ነገር ምንድነው የተማርኩበት ነገር የምትለው ሁለት ነግርሻለሁ አንደኛ ለጥሩ decision ያደረኩት ሰው ሁሉ አታድርገው ይያለኝ ኦሬንጅ ካውንቲ ጀስራ መስራት ነበር ሁለተኛ ጀነፈር እንዴት እንድትሄደ ነው ጋር ኮንቪንስ ማረገ good job ጥሩ ቆንጆ decision ብለውጣውስ ነው ይሄን ነገር ባቅኖሮ እንደዚህ አላረግም ነገር ባስተካክለው I would have done things differently ወይም ለወጥ አረግ ነበር ለምታስበውስ እነሱ ነገሮች ተገልብጠው በስራዬ የተነሳ ሁሉ ነገር ወደ ኋላ አስቀራው ሚስታ ላገባሁን በሰዓቴ ገና ወጣት ይያለሁ ሁለት ሶስት ልጅ ይኖረኝ ነበር አሁን እኔም ጀነፈርም ቆየን በዛ የተነሳ ከባድ ሆነ ልጅ ለመውለድ እና እህት ቢኖራት ወንድም እህትና ወንድም ካልኖራት
እሱ ነው የሚቆረቆረኝ ብናደርግ ነው ሮቪ ለዚህ ምክር ግን እግዚአብሔር ሰጠኝ ነው መቀበል እግዚአብሔር ልክ ነህ እንግዲህ ለሰዎች እንግዲህ ፕራዮሪታይዝ እናረግ ሁሉንም እንመልከተው ነው የምትለው ያለው አይደለ ኦኬ ሶ በቅርብ ጊዜ ተቀበልከው ትልቅ ሽልማት ነበር እንኳን ደስ አለ ኮንግራቹሌሽንስ አፍራለሁ بس ኖ ትልቅ ሽልማት ነው ብዙ በጣም የሚከበሩ ትልልቅ ሰዎች ያገኙት ሽልማት ነው roving ambassador of peace from World Peace Prize Council የተቀበልኳለኛም ይመስድሉ ኖሮን ሄደን የተካፈልንበት ሁኔታ ነበር አንደኛ ይሄ ሽልማት ምንድነው what does it mean to you ላንተ ምን መስሎ ይስማሃል የሚለውን ትንሽ ብትነግረኝ ደስ ይለኛል የሰጡኝ ሽልማት እኔ አምባሳደር አይደለሁም ለሰላም የሚሆንበት ነገር ለፒስ የሚሆንበት ነገር ላይ አልገባም ግን ብዙ ጊዜ የምናገረው ነገር የሚሰማኝ ከሆነ ብዙ ጊዜ ብዙ ትልቅ ቦታ ላይ ንግግር አደርጋለሁ peace ሰው ሁሉ peace ይላል peace ጦርነት ነው የሚመስለው ለሰው ጦርነት ከሌለ ሰላም አለ እንደሱ አድርጌ አይደለም ማየው እኔ ሰላምን እንደዛ ተመለከተው አላየው ሚበላው ምግብ ያጠራው ከሆነ ሰው ሰላም የለው ለልጆቹን ምን እንደሚበሉ ወይንም እንዴት ብለው እንደሚያድጉ ማያውቅ ከሆነ ሰላም የለው እና ሰላም ለመኖር justice መኖር አለበት በዛ የተነሳ ነው የሰጡኝ ሽልማቱን እኔ የሚገባኝ አይመስለኝም እስካሁንም ድረስ እንደዛ አይነት ሽልማት ግን እግዚአብሔር ይመስገን በጣም አርጌ አመሰግናለሁ ብዙ ሰዎች የላቸውም ያነ ሽልማት ከዘጠኝ ሀገሮች ብዙ ሰው ነበር የሚወዳደር የነበር ስም ተሰጥቶ የነበር እና ከዛ ላይ በመመረጤና እና EBS መጣው ፊልም በማረጉ በጣም ደስ ብሎኛል ኩራታችን እኛም ደስ ብሎናል ይሄን ድል በማግኘታችን ታዲያ ለተፈሪ ምንድነው ወደፊት ምንድነው ሐሳብ what's next for you በጣም በጣም ቸኩየበት ያለ ነገር አገር ቤት ለሄድ ነው ኢትዮጵያ ለሄድ ነው ከልጄ ጋር ከቤተሰቦቼ ጋር እናቴ ትሄዳለች እህቴ ትሄዳለች የእህቴ ልጆች ይሄዳሉ ከአንድ ላይ ተሰብስበን ሁለት ጊዜ ሄጃለሁ ካሁን በፊት ኢትዮጵያ ለመጀመሪያ ጊዜ ሄድኩኝ ጊዜ በ21 ዓመቴ ነበር ሄድኩት ከመጣሁ በኋላ እሺ የመጀመሪያው ጧት ማታ አውሮፕላን ዳይደርሽ ጧት ተነስቼ ቡና ልገዛ ሰወጣ በጣም ገርሞኝ ነበር ለምን ወደ ቀኝ ባይ ወደ ግራ ባይ ወደ ብን ባይ ሰው ሁሉ ነን ነው የሚመስለው እና ብዙ ጊዜ ሆኗል እዚህ ሀገር ከተቀመጥሽ እንደሱ አይነት ነገርና በጣም ቸኩያለሁ እሱን ለማየት እና ደሞ እግዚአብሔር ከፈቀደ በሚቀጥለው 4-5 አመት ውስጥ ኢትዮጵያ ውስጥ ፕሮጀክት ማድረግ ፈልጋለሁ ለምንድነው ብሎ ለመርዳት አይደለም እንዴት አድርገን ነው ትንሽ ልጆችን ኢትዮጵያ ገና ኤሌመንታሪ ስኩል ይያሉ ገና ሃይ ስኩል ሳይደርሱ እንዴት አድርገን ነው ክብረት ምንሰጣቸውና የሚፈልጉት ነገር ሁሉ ምንሰጣቸው እና ማሳወቅ እነሱን ካንሰርን ኪውር ማድረግ ትችላለህ ስታድቅ ወደ ጨረቃ መሄድ አልሙ ትልቅ የሚታለምበት ነገር ፓርትነር አድርጌ ሰዎች ጋር መስራት እፈልጋለሁ ለምን የኛ ሀገር ሰው በጣም ችሎታ ያለው ሰው ነው በጣም ችሎታ ያለው ሰው ነው ችሎታ ባይኖር ኖሮ ለነፋሲል ግንብን አንሰራም ነበር ባይኖር ኖሮ ለላሊበላን አንሰራም ነበር እንዴት አድርገን ነው እሱን ምናስነሳ ላለፈው እንዳልኩት እንዴት አድርገን ነው ልጆችን ምንቀየራቸው ታሪክ ከታሪክ ተናጋሪነት እንደ ታሪክ ሰሪነት ለማስገባት ምንችለው እና ሰዎች ጋር መነጋገር ፈልጋለሁ እንዴት አድርገን እንደሱን እንደምናደርግ ትልቅ ሐሳብ ትልቅ ሐሳብ ነው መቼስ እግዚአብሔር ይዳሃላል ምክንያቱም ተስፋ ነው ህፃናቶች በልጅነታቸው ተስፋ ከተሰጣቸው የኢትዮጵያን ችግር መፍታት የምትችሉት እናንተ ናችሁ የሚለውን እምነት ማሳደር ከቻልን ባለንበት ሁላችንም አገር ጥለን ለመውጣት ሳይሆን ባለንበት ምን አይነት መፍትሄዎች ማምጣት እንችላለን ራሳችንን አገራችንን ህይወታችንን እንዴት መቀየር እንችላለን የሚለውን ሐሳብ ትልቅ ስራ ላይ ነው ያተኮርከውና አይ ዊሽ ዩ ዘ ቤስት ቴንክ ዩ ተፈሪ ግዜን ወስደ ከኛ ጋራ ህይወትን ስላካፈልከን አመሰግናለሁ በጣም አመሰግናለሁ መልካም መንገድ ለኢትዮጵያ አማርኛም በደንብ ነው የተለማመድኩባችሁ ችግር የለም አብረን ያልነው ቴንክ ዩ ተፈሪ እግዚአብሔር ይስጥልኝ ኦኬ ተመልካቾቻችን እንግዲህ ፕሮግራማችን በዚህ ላይ ያበቃል በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ እንደና ቆዩ ये
EBS Sostun Chanaloch, Malatum, EBS HD, EBS Cinema Na, EBS Music An, Bad Disamarach, Baroque TV Makatal in the Michu Yauk Alu. EBS TV in the Yulu Dutch program, which by EBS HD. It op a film watching by EBS Cinema. Indihum, Yagurun Musica, by EBS Musica, Chanaluchun, Harasat Bakatata, Baroque TV, Yalamakurat Makatalichilan. Roku TV, Kaliloch Bak Abbeok and Migang, and the best by Yalu, Ye Electronics Message Asukoch, Wainum, the Internet Gusto, Ye Ebase Channelochin, Mem Melkat Chilalu. Lebelet Maraja, Dragasachin Nigomu. Ebase Television.